ቁርጥ ቁርጥ ያለ ቁርጥ ይቆርጥ እሱ አመት በዓል ምድር የኔ ቁርጥ አንተ ከየትን የምትመጣው? እኔ ራሴ እንዲህ ልብስ የለም፣ ቤት ምንም የሚለብሰ ልብስ የለም። እኔ አሽ ምን ሊሆንሽ ነው? እናተ ዘላመት ባይ እኔን እንደምጠይቀው ታዲያ አባዬ የለም አይሰጥ የሱ ልብስ አባት እየመጣ ታዲያ እኔ ምን ላርግ? እኔ ትጨቀጨቅ ባሽታይ ነው። እኔ ራሱ እኔ ጭንቅ ላይ ነው ያለው። እሺ ምን ያርክ ነው? እኔ ምን ያረጋች? እኔ በጨቃች ነው አይደል እንዴ? እዛ እልፍ በቶኛ ነው እንቅጥቅጥ ያረጋኝ። እናንተ እንደማታማውቅ ምን ያረክ ነው? አንተ ትልቅ ነገር ምን ያረክ ነው? አረ እኔ ምንም ያላረኩም። እሱ ነው እንትን ስጋ የለም በት በሬ አልገዛም አለ። ምንም አላልኩም እኔ እዚያ ቅዱስ ነገር እና ዝምበል እኔ ምንም ያልኩ ነገር የለም እኮ አሁን እኔ አመት በዓል ምድር ላይ አታስባጥብጥ። አሁን ያልክ ነገር ንገር። እሺ በቃ ይናገራለሁ። ሀ ሰው ቤት አመት በዓል ምድር ቁርጥ ይበላል። እኛ ቤት ቁርጥ ያውቀ እንቀምጣለን። ሰው ቤት አመት በዓልነት ልብስ ይገዛል። እኛ ያለው ልብስ እናደርጋለን። እኛ ያላገዘን ልብስ እንዲህ ስላልክነ ልብስ ገዛለሁ እንዴ? ስማ አንተ እኔ ማለት ነው 40 ዓመት ምድር ላይ ስኖር ከእናንተም ጋር ስኖር ከሚስተ ጋም ብቻዬም ስኖር ያለባስኩት ልብስ ያልቀየር ጫማ ቀይረ ለእናንተ ኮምፕሊት ልብስ አሰብቻለሁ። ይሄ ለእኔ ውለታ ይሄ ነው። ቅዱስ ጋር በል እሱ ይመሰክር። ግን በህይወት መቆየት እኮ እኔ ስለቀለብኩ ነው። እኔ ጋሼ ስለማነብነብ ያላውረውም ቁርጥ እንበላለ አንበላም። መጀመሪያ የራስ ቁርጥ ይወቅ። ቁርጥ ይወቅ። እኔማ ቁርጥ ያውቅ ያለው እንደማልበላም ንገር እሱ በዚህ ድምፅ ለእሱም ጨምረው። አትል ለምንድን ነው ለእኛ ማትጋዛው? እኛ እሺ አሁን እኔ አሁን እስ ጎርቤት አስ ጎርቤት እንትን በለጥኮ አይ አስ በለጥኮ ስጋ ቆርጠው ይበሉ ነው እዚ ንምል እኛ ምን እንብለው? እሺ እኔ ስጋ ልገዛ ስጋ ልገዛ ጥያቄ ጠይቃለሁ። ትመልሳለሁ። እሺ ማሲ ነው የሚጀምረው? በማሲ ነው የሚጀምረው? እሺ የፈለከ ጀምር። የተማረ እስከ መቼ ነው? አምስቱ ሲባዛው አምስቱ ላይ ስንት ይመጣል? ጋሸ እኔ ለሙት ትያዛለ። ቆይ ቆይ አንተ እኔ እንዴት ገምታለሁ? አምስት ላይ አምስት በዛ ያ ጨምሮ ይላው ላይ አምስት ላይ አምስት ልጨምር ጨምረው 55 ነው። ስጥሽ አንተ ነገር እሺ ነገር ራሱ ለላሱ ለላሱ ያው መልሰኝ በኢየሱስ 555 555 ወይ እናንተ ነው እናንተ ናችሁ ሀገር ምራከባ ጋሼ አምስት ሲባዛ አምስቱ 55 በጊዜ መማር ጠቀመ። እሺ አምስቱ መባዛው 45 ነው የሚመጣው። 45 አባዬ እኮ አንተ እኮ ተምራል እኛ አልተማርም። እናሳ አንተ ስለተማርት ነው ያወቀው እኛ አልተማርንም። እንደ እናቃለ እኔ አንተ ጥያቄ ልጠየቅ። ጠይቀው። ምንድነው አሁን ወተት በእንግሊዝኛ ምን ይባላል? ያ ወተት እንግሊዝኛ ምን ይባላል? ጎረበተ ልጅ ወገበ ያዛለ። ስማ ሚልክ ነው ሚልክ ሚልክ አንበሳ አንበሳ ኡርጎስ ሀ ኡርጎ ኡርጎስ ቃስባል ወተት ሚልክ ያልኩ ኡርጎ ምንድነው? ምልልክ ምልልክ እኔ ትንሽ ቆይቼ ወተት ያልክ ሚልክ ያልክ ኦርጎ ያልክ ምልንክ ያልክ አረራ ብል አጠ ምልክ ልትል ነው? አይደለም እሱ አይደለም። ምን ነው እሱ አይደለም። እሺ አፍያስ ማን አባ አንተ ዝምብል ይሄ እንግሊዘኛ ማልስ ማልሳለሁ። ላም አለኝ ሰማይ ላይ አውሮፕላን ጋጫ እንግሊዘኛ አበል የተጀልመን ዳለች አፉፋ
እቺ ማንት ያቀነች ማለስ ያታፍጥ ለማለስ አዎ ተመለስ ምን ላሜ ያለበት ሰማይ ኦርፕል ገጨ አዎ ላሜ ያለበት ሰማይ ኦርፕል ገጨ ካኦ ኢን ስካይ ኦርፕላን ሲጦ ለሱ ሲጦ ሲጥ አንተ እንደሱ ጮማ ደደብ እንደጥቶ ጅብ ያደ ውሻ ጮበል እንግሊዘኛ ላይ ጅብ ያደ ውሻ ጮበል አይነ ው ካት ው ከማን ነው ትምርት ያሰጠ ከማን ነው የናን በሳ ሁለታችሁም ወንድም እኮ ነው እዝጋብር ሊንጋር ሁለታችሁም አንድ አይነት ምንም ልዩነት ሰው አንድ አይቶ ከሩቅ አይቶ ሚላያቾ ዳዳብናችሁ ጠጥበል እኔ አሁን ለዚህ ህዝብ ያንተ ምስጢር ያወራለሁ ንገራ ለነገር ንገርስት ስሙ ጠጥብላችሁ ስሙ አርጅቷል እንደምታዩ ሽማግሌ ነው 50 አመት ሞልቷል እና እንዳጋጣሚ ሆኖ ለኛ ምን ይላል ልጆች በእናታችሁ ሁለት ማለትም ከኔ እኩያ የሆነች ምስት ፈልጎኝ ነው በዚህ እድሜ በቻይና ሆኜ መኖር ያልፈልግም ለኔ ምስት ፈልጎ አለ ፈልገ ጋሸ ምንም ምስት የለም ሰት ምባል የለም አንተ እኩያ ያለ ማንም የለም አላገኘንም ስለው ግዘ ምን ያለ ሃይ ሃይ የዘንድሮ ወጣት ለኔ ስለሆነ ነው እንጂ ለናንተ ቢሆን ታገኛላችሁ አንድ ባላምሳ በጠፋ ባላምስ ሁለት ያታመጡ ማለት ያው አርም እንትን ነው አንበሳ ባስ ተሳፍሮ ሐዋሳ ላይ ነው እና አንበሳ ባስ ተሳፍሮ እየሄደ እሱ በዚህ በኩል ነው በዚህ በኩል እናትና ልጅ ተቀምጠዋል እና ልጅ እናት ያው ልጇ አቅፋ ልጇ ጡት እየጠባ ነው እና ጡቷ ይነክሳል እሷ ተናደደች እና ካሁን ባለ ብትነከስ ለዛ ሰው እየሰጣለሁ አለች ጋሸ ደስ ያለ ዞር ብሎ አየ ካዛ ባለታይ ነው አሁንም እየጠባ ንክስ ያረ ካሁን ባለ ብትነክስ ለዛ ሰው እየሰጣለሁ ጋሻውንም ዞረ በሶስተኛው እየጠባ አሁንም ስነክ ካሁን ባላ ለዛ ሰው እንዳጨርሽ መሰጂ ቆነስ ጭነ ለሱ በየፐርማታ ያልብቋል It's saying I'm a mama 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 mama